እና ብቻ አሁን ላይ እኔ ሁሉም ነገር ከአቅሜ በላይ ነው። ይህ ሚዲያ ወጥቶ እንደዛ ባለው መሰረት እኔ አሁን ላይ ሰላም አጥቻለሁ። እውነት እግዚአብሔር ነው የምላችሁ። እኔ በጣም ምን አይነት ህይወት ውስጥ እንደነበርኩኝ ምን አይነት ነገር እንዳደረግኩኝ ሁሉ ሊገባኝ አልቻለም። ምንም አይነት ነገር የፈጠርኩት ነገር የለም። እንደዚህ አደባባይ ላይ ወጥቶ እሱም ከመናገሩ በጀርባ ደግሞ ሰዎች ጋር እንደዚህ መሆኑ በጣም ነው ያሳዘነኝ። በቃ ምንም ነገር ብላትም ሰዎቹ ምን ታደርግሽ የሆነ ነገር ምናምን ነገር ብትባል እሱን ጎርተሽ እንደዚህ አድርገሽ ምናምን ነገር የማትለይ ነገር የላትም ማለት ነው። የማትሳደበው ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበናገሯ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ በአዲስ ርዕስ መጥቻለሁ። እኔ በማያገባኝ ገብቼ ልፈተፍት ነው ማለት ነው። ምክንያቱም ሰዎች አናደዳችሁኝ በጣም። ቆይች ልጅ ምን ታደርግ ምን አድርጊ ነው የምትሏት? ኧረ ይገርማል። ሰው ይጋባል፣ ትዳሩን ፈልጎ ነው የሚጋባው፣ ካልሆነ ደግሞ ይለያያል፣ ወልዶ ይለያያል፣ ብዙ ንብረት አፍርቶ ይለያያል። ይቺ ልጅ እና ያህል ትናንትና ነው የተገናኙ። በመካከላቸው የተፈጠረ ነገር የለም። ተገናኙ አልተሆኑም፣ ተለያዩ። ካላስ እሷም ኑሯን ትኖራለች፣ እሱም ኑሮውን ይኖራል። ለሁለታቸው ደግሞ እንግዲህ ራሱ የጻፈላቸው አለ ሌላ ነገር ማለት ነው። ለእሱም ሌላ የልጆቹ እናት የትዳር አጋር የምትሆን ትኖረዋለች። ለእሷ ምናልባትም ደግሞ ነገሮች በርደው በመካከላቸው ደህና ሽማግሌ ካገኙም ሊገናኙም ይችላሉ። ሰው የሚያሽቀብጠው ግን ለምንድን ነው? ሴቶቹ የምታሽቀብጡት ለምንድን ነው? እንደ አርገሽው እገልሻለሁ ብትሸ ነው። ምን እሷን ማን አየላት? እናንተ ቤት ነበራችሁ እንዴ? ሁለታቸው አንድ ቤት ሲኖሩ ቤት ጎጆ ቀለሰው ሲኖሩ ነበራችሁ አማካሪ ወለ ነበራችሁ? ቤት ውስጥ የእሷን ችግር ያየላት አለ? ምን ናችሁ ነው በአለ እንዴች? አሁን እስኪ እንግዲህ ዛሬ ክንድ ገነጥላለሁ ምናምን ብላ መደባደብ የደረሰች ሴትዮ ምን ትባላለች? እሷ እኮ ስጦታውን አንቃ ይዛ አልተቀመጠችም፣ ለቃ ወጥታለች። ስለዚህ ከፈለጋችሁት እሱን ሄዶ ማገኘት ነው፣ ሌላ ነገር የለውም። እንዴ ሴት ልጅ በዚህ ዘመን ጭራሽ በዚህ አሁን እኛ ባለንበት ዘመን የፈለገ ተአምር ቢሆን ከአቅሟ በላይ ካልሆነ ትዳሯን በትና አትወጣም። ንገራችሁ ከአቅሟ በላይ ከምትችለው በላይ ካልሆነ ትዳሯን በትና ቤቷን በትና በተአምር አትወጣም። የፈለገ ነገር ቢሆን ከእሷ ከምትችለው በላይ ሆኖ ስላገኘችው ነው ትዳሯን በትና ጥላ የወጣችሁና የለጤ ነው ኑሮን የጀመረችው እንጂ እንዲህ ደግሞ ቤት ውስጥ ቁጭ በይ የቤት እመቤቱኝ አትስሪ የሚል ባል አግኝታ ምን ትፈልጋለች? በቃ ቤቷን አዘጋጅታ ባሏ ሲመጣ አህለን ወሰህልን እንኳን ሰላም መጣህ ብላ ግንባሩን ስባ መቀበል ያቅታታል? እንዳ ያቅታትም። ግን ከአቅሟ በላይ ሆኖ ነው ወታ እንደገና አሁን ራሷን እየሰራች ራሷን እያስተዳደረች ነው አይደል? እዚህ ደረጃ የደረሰችው ከአቅሟ በላይ ሲሆን ነው። ከአቅሟ በላይ ካልሆነ ሴት ልጅ በዚህ ዘመን ጭራሽ አሁን እኛ ባለንበት ዘመን ለሴት ልጅ ምንም ይሁን ምን ያ በቃ ቤቷ ነው፣ ትዳሯ ነው፣ ጎጆዋ ነው። እና ያንን ጎጆዋን በትና ያለ አንድ ነገር ወጥታ አልመጣችም። ስለዚህ እናንተ በያገኛችሁባት ይች ልጅ የምትኮረኩማት በነገር በምላስ ባገኛችሁባት ሰዓት ደግሞ በቦክስ በጉልበት ለምንድን ነው እንደምታሰቃዩት? ተገናኙ፣ አልተሆኑ። ሴት ካላችሁ ለእሱ ትሆናለች የምትለው ካላችሁ ዳሩ። እሷ እንዳድሩ አላለችም። በቃ እኔ ወጥቻለሁ አልሆነልኝም ነው ያለችው። ስራዋን ነው የሰራችው፣ ኑሮዋን ነው የኖረችው። ምን ለማለት ፈልጋችሁ ነው? ቆይ እንዴ እኔ እውነቴ ነው ስስታም ወንድና ቀናተኛ ወንድ ጋር ከመኖር ለሀቅ የሆነ መኖር ይሻላል። ያስታውቃል ደግሞ ስጦታው። እውነቴ ነው ከሚናገራቸው ከሚሰራቸው ቪዲዮዎች ያስታውቃል። ከንፈረ ስሰዋ ስለ ነገረኛ ነው እውነት ለመናገር ማለት ነው። ይሄ ድህነቱ እንዳለ ሆኖ ምስኪንነቱ እንዳለ ሆኖ ሁሉም ነገር እንዳለ ሆኖ ያልተመቻል ነገር አለ እሷ ጠይብ። እሱ ገና ምስኪን ነው ቤተሰብ የለውም ብላ እሷ ራሷን ጎርታ ለሱ ቤተሰብ ሆናለሁ ብላ መኖር አለባት እንዴ? ባለ እያስባችሁና እያስተነትናችሁ እንጂ ምን ታርገው? ጠይብ አልሆናትም፣ ጥላ ወጣች። በያገኛችሁበት እየታባሽ እያላችሁ የምኮረኩማል ለምንድን ነው? ምን ታርጋችሁ? እውነቴ ነው ስጠው። ያስታውቃል ያኔ የሆነ በቃ የውስጥ ችግር ያለበት ሰው መሆኑ በደንብ ያስታውቃል። በቪዲዮ አዳምጣችሁ መረዳት ትችላላችሁ፣ አይታችሁ እንዲሁ መገንዘብ ትችላላችሁ። እና ለእሷ ያልሆነ ሰው ጋራ ግድ ለምን አልሆንሽም ብላችሁ
በያገኛችሁባት አትኮርኩማት ማለት ነው። አሁን እስኪ ይቺ ሴትዮ ሜዲያ ላይ አግኝታ ልገለኛለችውን ሴትዮ እስኪ ከሰው ከራሷ ከአንደበቷ አንስማት ማለት ነው። በዚህ ደረጃ እኔ እንጃ። ዛሬም እንደተለመደው ሁለት ሰዓት ተኩል ላይ ወደ ስራ እየሄድኩኝ እያለ ገባሁኝ። ስራዬን ሰርቼ እስከ 8 ሰዓት እንደዛ ሰርቼ ወደ ቤት እየተመለስኩ እያለ የሆነ ባዛር እንትን አለ መንገድ ላይ ምናምን ነገር ሆኖ፣ እሁድና ቅዳሜ ይፈቀዳል ብዙ ጊዜ እዚህ እንትን አለ ማለት ልብስ ምናምን የሚሸጡ ምናምን መንገድ ላይ አታጡም። እና በዛ እያለፍኩኝ እያለ የሆነ ሴትዮ ከልጇ ጋር ነች፣ ልጇ ጋር እየሄደች ቢያንስ 30 ቤት ምናምን ነው የምትሆነው ሴትዮዋ። እና እኔም እያለፍኩ እያለ ዝም ብዬ እንደዚህ እንትን ብዬ ማን እንደዚህ ጎንበስ ብዬ ነው መሄደው ሁሉ ማለት ነው። እና ሲሄድ ስሙን ጠራች እና የእሱ ሚስት የነበርሽው ነሽ አይደለ ምናምን ነገር ብላ ይህን ትከሻዬ ልዘነጥለኝ ደረሰች ማለት ነው። ልቀቂኝ ብላት ማለት ይህን ያህል ሰው ጋር በሰዎች በጣም እንድጠላ በሰዎች በጣም መጥፎ ነገር እንዳደረግኩ አድርጎ ነው ሰዎች ጋር እንትን ያለው ማለት ነው። እውነት ውድ ቤተሰቦች እንግዲህ ልጅቷን እንደሰማችኋት ነው። መንገድ ላይ ይዛኝ ክንደ ልቀነጥለኝ ልቀቄኝ ብላት እንኳን ልለቀኝ አልቻለችም። ሰው ተሰብስቦ እየቀረጻት ነበር። ሰው ልቀቄኝ ሲላት ልለቀኝ አልቻለችም ነው ምትለው። ረጅም ነው ቪዲዮን የበሷ ቪዲዮን የሷን ቪዲዮ ብዙ ማስገባት እንትን አላልኩም። ምክንያቱም እኔ ራሴ ማውራት ነው የፈለግኩት። ለምን በዚህ ደረጃ ለምን አገባች? አልሆናትም፣ ፈታች። እሷ እኮ ከሌላ ሙስጠፋው ብዙ ዋጋ ከፍላለች፣ ካገባችሁ ካወቃችሁ ማለት ነው። ለምን ምናልባት የት እንደምትኖር አላውቅም። አረብ ሀገር ትኖር ነበር። ከአረብ ሀገር ነው ጠቅልላ እሱን ብላ የገባችሁ እና ምናልባት ሳውዲ አረቢያ እየኖረች ከሳውዲ አረቢያ ተነስታ ከሆነ እሱም ብላ እዚያ የሄደችው ኢትዮጵያ ጓዞን ጠቅልላ ብዙ አላማ ሊኖራት ይችላል። እዚህ ሀገር መተን ብዙ አላማ አለን። ቦታ እንገዛለን፣ ቤት እንሰራለን፣ እናስተምራለን፣ ብዙ የምንሰራቸው ስራዎች አሉን እና ያን ሁሉ ወደኋላ አድርጋ ለሱ ብላ ነው አገር የገባችው። ለሱ ብላ አገር ከገባች ደግሞ ብዙ ነገሯ አንትታ ነው ማለት ነው ኢትዮጵያ የሄደችው። ከሳውዲ አረቢያ ስትገቡ አንዴ ከገባችሁ አትወጡ አትመለሱም። ምክንያቱም አሻራ ስለሚይዝ በስም አድጋ ነው የምትገባው። በስም አድጋ ከገባች ደግሞ ያለሱ የከፈለችው ዋጋ ነው ማለት ነው። ምናልባት ሌላ ሀገር ልትደር ትችላለች። ተመልሳ ሳውዲ አረቢያ ልትገባ አትችልም። የሌላውን ሀገር ነዛን ባላቅም ማለት ነው። የሳውዲ አረቢያ ግን ህጉ እንደዚህ ነው። አንድ ጊዜ አንድ ሰው በስም አድርጎ ከገባ በስም አድርጎ ከወጣ መልሶ አይገባም። እና ይህ ራሱ ለሱ የከፈለችው ዋጋ ነው። ይህ ራሱ ትዳሯን ፈልጋ ነው የሄደችው ይች ልጅ። ግን አልሆነም፣ እሷ እንዳሰበችው አልሆነም። እንግዲህ አላህ የፈቀደላት ደግሞ ሌላ ህይወት አላት ማለት ነው ለሷ። ስለዚህ ዱአ አድርጉለት ለሱ። አላህ ከእሷ የተሻለችውን በብዙ ነገር ይወፍቀው ብላችሁ ዱአ አድርጉለት እንጂ የግድ አንቺ ለምን ከእሱ ጋር አልተቀመጥሽ ከእሱ ለምን ጥለሽ ወጣሽ ብላችሁ በያገኛችሁት አጋጣሚ ልጅቷን በዚህ መንገድ ማሰቃየት ይሄ ተገቢ አይደለም። ምን ታርጋችሁ? ከእናንተ በላይ እሷ ትዳሯን ፈልገው ወዳ ፈቅዳ ነው ጓዟን ጠቅልላ እንዴ። ይቺ ልጅ እኮ ብታውቁ ጭራሽ ደግሞ በእኛ በወሎ ባህል ማለት ነው እናት የሌለው አባት የሌለው ምንም ነገር ቤተሰብ የከሌ ልጅ የማይባል ላገባ ነው ብላ ቤተሰቦቿን ማሳመን ራሱ በጣም ትልቅ ዋጋ ያስከፍላታል። እንዴት ያለ ሰው ነው የምታገቢ የማን ነው ልጅ ስትባል እንዲህ ያለ ሰው ነው ብላ ለቤተሰቦቿ መናገር ራሱ ለእሷ ይሄ ብዙ መንገድ ያስገዳታል። ብዙ እነሱን ለማሳመን እንዲህ ያለ ልጅ ነው ጥሩ ልጅ ነው ብላ እነሱን ለማሳመን ራሱ እሷ ብዙ ዋጋ ከፍላለች። ተውት፣ ከአረብ ሀገር አላማዋን ትታ ሁሉንም ነገር ጓዟን ጠቅላ ይሆነኛል ብላ እሱ መግባቱን ተውትና እዛ ጋር ቤተሰቦቿን እንዲህ ያለ ሰው ነው። ምክንያቱም በእኛ ሀገር በወሎ ባህል የማን ነው ልጅ ነው ቤተሰብ ማን ነው አይደለም የሚለው የማን ነው ልጅ ነው ቤተሰቡ የት ነው ነው የሚለው እና የማን ነው ልጅ ነው የማን ቤተሰብ ነው ብሎ የሚባለውን ነገር መልስ ለመስጠት ለነሱ እሷ ብዙ ዋጋ ከፍላለች። ለሱ ግን አልሆነም። ታትወድ ይቅርታ አይደለም ያንን ያደረገችው እንጂ ከመጀመሪያ እኔ አሁን ወርቅ ቢያፈስልኝ እንደ ስጦታ ያለ ሰው ለማግባት ቤተሰቦችን አሳምኜ ኧረ በአላህ ስንት መንገድ ይጀ ነው እነሱን ማሳምናቸው። እንደዚህ አይነት ነገር አለ። ስለዚህ ራሳችሁ ላይ አድርጋችሁት እዩት። እንደ አይነት ሰው ላገባ ነው ብዬ ብል ቤተሰብ የምን ይለኛል ብላችሁ እና ያን ሁሉ ችላ እነሱን አሳምና
ወደው ፈቅደው እንድቀበሉላት ለቤተሰቦቿ ነግራ ያን ሁሉ መስዋዕት ከፍላ ነው ያገባችሁ። ዝም ብላ አይደለም ያገባችሁ። ቢያቀሱ ያንን ነገር እንኳን ማገናዘብ ነበረበት። በእንዲህ ደረጃ አቃጠለችኝ፣ እኔ ሰወጣ እንዳደረገችኝ ብራሱ ካሜራ አስቀምጦ ቤት መሄድ ምን ይሉታል? ይሄ የቅናት መንፈስ ነው እንጂ እንዴ! የሚቀና ሰውና የሚሳሳ ሰው ደግሞ ምን ጊዜም ባል አይሆንም። ምን ጊዜ በቃ። ምክንያቱም ራሱን አያምንም። እንኳን እሷ ሊያምን ራሱን አያምንም። ያ የሚቀና ሰው ራሱን ማመን አቅቶት ነው ካሜራ ድንቅ ነው ሲሄድ የነበረው። ስለዚህ ይሄ የሚቀና ሰው፣ ስስታም ሰው፣ 5-10 የታደረሻት የሚል ሰው ራሱን አያምንም። መቼም ለትዳር አይሆንም። መቼም የተመቸ ኑሮ አትኖርም። ምናልባት እንግዲህ እድሜ እየመከረው እንግዲህ 50-60 ቤት ሲገባ እያረጀ ጉልበትም እየደከመ ልጆችም እየደረሱ ያን የትንሽ ወደ አቅሉ ይመለስ እንደው እንጂ በተአምር ስስታም ሰውና ማነው ቀናተኛ ሰው በተአምር መቼም ወደ አቅሉ አይመለስም። እና ልጅቷን ተው፣ አትኖርበት፣ እሺ፣ አታሰቃዩት። እሷ የኖረችው ኑሮ የኖረላት የለም። ትዳሯን፣ ቤቷን፣ ጎጆዋን ትታ ሁሉን ነገር እርግፍ አድርጋ የወጣችው ቀላል ኪሳራ አልከሰረችም፣ ቀላል ነገር አላጣችም። ያ የሆነው ደግሞ የማይሆናት መሆኑን ስታቅ እንጂ አለበለዚያ እሷ ትዳሯን ጠልታ አይደለም፣ መውለዷን መክበዷን ጠልታ አይደለም። እና እባካችሁ እንደ ልጅቱ ሰርታ ትብላበት። በዚህ ደረጃ እንደዚህ አታድርጓት ለማለት ያክል ይሄ ሀሳብ ነው። እና ልጅቷን ተዋት። የሙስጠፋው ቤተሰብ የሆናችሁ እና ሙስጠፋውን የምትወዱ በብዙ ነገር ሙስጠፋውን መጥቀም ትችላላችሁ እንጂ እሷን ስላሰቃያችኋት አይደለም እሱን የምጠቅሙት። እና እሱን ከፈለጋችሁ ደግሞ ጥሩ ልጅ ትሆነዋለች የምትለውን ፈልጋችሁ መዳር ትችላላችሁ ለማለት ያክል ነው። ሰላሙላ አለይኩም ረህመቱላ ወበረካቱ።